ጤና ይስጥልን የተወደዳችሁ የአርት ኢንደስትሪ ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ሙልቀን ተሾመ የታምር ልጅ የዛሬውን የጤና ጥንቅር ይዤላችሁ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ በክብር ጋብዘናል ማለት ነው። ስለዚህ አሁን በቀጥታ ወደ ዝግጅቴ ከመግባቴ በፊት ለጥበብና ጤና አዳዲስ አድማጭና ተመልካች ካላችሁ ላይክ ኮሜንት ብታደርጉና ሰብስክራይብ ብታደርጉን ደስታችን ከልብ ነው። አሁን በቀጥታ ወደ ዝግጅቴ እገባለሁ። ዛሬ በዋናነት እንድንወያይ ያመጣሁት ምንድነው ሰዎች የሽንት ቧንቧ ኢንፌክሽን ሲይዛቸውና የኩላሊት ኢንፌክሽን ሲኖርባቸው እንዴት ይለያሉ በሚለው ጉዳይ እንወያያለን ማለት ነው። ይሄን ለውይይት ያመጣሁበት ምክንያት በዋናነት ምንድነው አንዳንድ ሰዎች ቀላል የሽንት ቧንቧ ኢንፌክሽን ኖሯቸው ኩላሊቴ ኢንፌክትድ ነው ይሆን ብለው ሲጨነቁ ያለውና በዚህ ውይይታችን ምን አይነት ምልክቶች ቢኖራቸው ሰዎች ዩሪናሪ ትራክት ኢንፌክሽን ዲቨሎፕ ያደርጋሉ ወይም ደግሞ ምን አይነት ምልክቶች ሲኖራቸው የሽንት ቧንቧ ኢንፌክሽን አለባቸው እንላለን። ደግሞ ምንስ ምልክቶች ቢኖራቸው የኩላሊት ኢንፌክሽን ወይም አኩት ፓይሎኔፍራይተስ የሚለው ይኖርባቸዋል የሚለው እንወያያለን ማለት ነው። እነዚህ መለየት በዋናነት እንዳንድ ህክምና እንደሚሻሰው አንደኛ ነገር እናንተ ሚዳችሁ ከሐኪሞቹ ጋር የሚኖራችሁ መስተጋብር ጥሩ ይሆናል ማለት ነው። ነገር ግን ይሄ ውይይታችን መደበኛውን የህክምና ምርመራ ሊተካ ይችላል ማለት ነው። ስለዚህ ነው እየሰጠው ያለሁት ተጨማሪ የእናንተ የጤና ንቃተ ህሊና የሚጨምሩ ሰፕሊመንታሪ ሆኑ ሜዲካል አድቫይስ ነው እየሰጠው ያለው ማለት ነው። ስለዚህ በዋናነት ምን ለየው ምንድነው ብዙ ጊዜ የሽንት ቧንቧ ኢንፌክሽን ያለባቸው ሰዎች የሚከተሉት ምልክት ይኖራቸዋል። አንደኛ ሽንት በሚሸኑበት ጊዜ በጣም የማቃጠል ስሜት ይኖራል ማለት ነው። ሰዎች ብዙ ጊዜ ታካሚዎች ወደ ጤና ተቋም ሲመጡ ሽንቴን በሚሸናበት ሰዓት በጣም ያቃጥለኛል ብለው ይናገራሉ። ሁለተኛ ነገር ደግሞ ቶሎ ቶሎ ይሸናሉ ወይ ፍሪኩዌንሲ ምን ነው ማለት ነው ቶሎ ቶሎ መሽናት ሂደው ራሱ ሸንተው ኢሚዲየትሊ ወዳውኑ ሽንት ይመጣቸዋል ማለት ነው። ነገር ግን ሲሄዱ ትንሽ ትንሽ ነው የሚሸኑት ማለት ነው። ይሄ ሽንት ቶሎ ቶሎ መሽናት ነው። በሶስተኛ ደረጃ ምንድነው አረጀንሲ የምንለው ወይም ደግሞ የመሽናት ፍላጎት ሴንሴሽን ኦፍ ልክ የሽንት ከረጢታችን የሞላ ፊሊንግ ይሰማናል። ነገር ግን ልንሸና ስንል ሽንት የለም። እንደዚህ አይነት አረጀንሲ የምንለው ምልክት ይኖርባቸዋል። በአራተኛ ደረጃ እንግዲህ የሽንት ቀለም መቀየር ነው። የሽንት ቀለም መቀየር ይሄ ክሊሊ ታካሚዎችም በደንብ ይለዩታል። ሽንቴ ቀለሙ ተቀይሯል ይላሉ። አንዳንዶቹ በጣም ኮካኮላ የሚመስል የሽንት ቀለም አለኝ ይላሉ። አንዳንዶቹ በጣም ቀልቷል ብለው ያስባሉ። አንዳንደኛው እንደውም ደም ነው የሚሸናው ሊሉ ይችላሉ። እና እነዚህ የሽንት ቀለሞች በህክምና ዘርፍ ላለ ሰው ትልቅ ትርጉም አላቸው። እና እነዚህ ምልክት ያለባቸው ሰዎች it could be የዩሪናሪ ትራክት ኢንፌክሽን ወይንም የሽንት ቧንቧ ኢንፌክሽን ያለባቸው ሰዎች ላይ ዘወትር ሊገኙ ይችላሉ። ነገር ግን ይሄ የሽንት ቀለም መቀየር አንዳንዴ የኩላሊት ኢንፌክሽን ያለባቸው ሰዎች ላይም ኮንሳይድ ሊያደርግ ይችላል ሊኖር ይችላል። ይሄ የሽንት ቀለም መቀየር በተለይ ይሄ ማቹሪያ የምንለው ደግሞ ወይም ደም ሽንት ላይ የሚኖረው ሁለቱን ጋር ሊገኝ ይችላል። በሶስተኛ ማነው በአምስተኛ ደረጃ ደግሞ ምንድነው ከተለመደው የሽንት ኦደር ወይም ደግሞ ሽታ የተለየ ኦፌንሲቭ የሆነ የሽንት ጠረን ሊኖር ይችላል። በዛን ሰዓትም ይሄ አንዱ የዩሪናሪ ትራክት ኢንፌክሽን ምልክት ሊሆን ይችላል ማለት ነው። ስለዚህ ምን አልኩ የመጀመሪያው ቶሎ ቶሎ መሽናት፣ ሽንት ስንሸና ማቃጠል፣ የመሽናት ፍላጎት፣ የሽንት ቀለም መቀየር እና የመሽናት ፍላጎት ያለባቸው ሰዎች እነዚህ የሽንት ቧንቧ ኢንፌክሽን ማሳያ ናቸው። ቀላል የሽንት ቧንቧ ኢንፌክሽን ማለት ነው። ከዚህ በተቃራኒው አንድ ሰው ምን አይነት ምልክቶች ሲኖሩት ነው የኩላሊት ኢንፌክሽን የሚኖርበት በምንልበት ሰዓት በዋናነት አምስት ምልክቶች አሉ። የመጀመሪያው ምንድነው የምንለየው ትኩሳት ነው። ቀላል የሽንት ቧንቧ ኢንፌክሽን ያለባቸው ሰዎች ትኩሳት አይኖራቸውም። ኤክሴፕት ወንዶች ላይ ምናልባት አኪዩት ፕሮስታይተስ ወይም ደግሞ ፕሮስቴት የሚባል አለ። የእሱ ኢንፌክሽን ሲኖር ወንዶች ላይ ትኩሳት ሊመጣ ይችላል። ከዛ ውጭ ግን ሴቶች ላይ ቀላል የሽንት ቧንቧ ኢንፌክሽን ከሆነ ትኩሳት አይኖራቸውም ማለት ነው። አብዛኛውን ጊዜ ትኩሳቱ ቀላል የሚባል ትኩሳት ነው። ከ37.5 እስከ 38.5 ዲግሪ ሴልሺየስ ወይም ደግሞ ሎው ግሬድ ፊቨር የምንለው ነው የሚሆነው። ነገር ግን አንዳንዴ ኮምፕሊኬትድ የሆነ አኪዩት ፓይሎኔፍራይተስ በሚኖርበት ጊዜ፣ በጣም የተወሳሰበ የኩላሊት ኢንፌክሽን በሚኖርበት ሰዓት ሃይ ግሬድ ፊቨር ወይም ደግሞ ከ38.5 ዲግሪ ሴልሺየስ በላይም ሊሆን ይችላል ማለት ነው። ስለዚህ ትኩሳት
ያለባቸው ሰዎች የኩላሊት ኢንፌክሽን እንዳለባቸው ልትገነዘቡ ይገባል። ከዛ ቀጥሎ ምንድነው ብርድ ብርድ ማለት? ብርድ ብርድ ማለት የሰውነት መድከም፣ ራስ ምታት፣ ማስታወክ፣ ማቅለሽለሽ፣ ይሄ ናውዚያ ቮሚቲንግ እና ጀነራላይዝድ ቦዲ ፋቲግነስ የሚኖራቸው ከሆነ ይሄ ሲስተሚክ ማኒፌስቴሽኖች ናቸው። የአኪዩት ፓይል ኒፍራይተስ የምንለይባቸው እነዚህ ምልክቶች ካሉባቸው አንድ ሰው የኩላሊት ኢንፌክሽን አለበት ማለት ነው። በተለይ ትኩሳት፣ ራስ ምታት፣ ማቅለሽለሽ፣ ማስታወክ እንዲሁም አጠቃላይ የሆነ የሰውነት መድከም ምልክት በሚኖርበት ጊዜ እነዚህ የኩላሊት ኢንፌክሽን ማሳያዎች ናቸው ማለት ነው። ይሄ እንግዲህ እናንተ የምታቋቸው ናቸው፣ እናንተ ለሐኪሙ የምትናገሩት። ከዛ በተቃራኒው ደግሞ በተለይ እዚህ አካባቢ ይሄ ሳይድ በጎን በኩል በጣም ከፍተኛ የሆነ ውጋት አለ ብለው ነው የሚመጡ ሰዎች የኩላሊት ኢንፌክሽን ሲኖራቸው የጎን ውጋት። ውጋቱ ግን it could be unilateral ሊሆን ይችላል፣ bilateral ሊሆን ይችላል፣ በሁለቱ ጎንም ሊሆን ይችላል፣ እንደገና ባንድ ጎናችሁ ሊሆን ይችላል። ከዚህ ውጪ ደግሞ ከጎናችሁ ውጪ ጀርባችሁም ሊያማችሁ ይችላል። ይሄ በተለይ ታችኛው ጀርባችሁ ማለት ነው። እነዚህ ህመሞች ካሉ እነዚህ የኩላሊት ኢንፌክሽን ማሳያዎች ናቸው፣ ከነዛ በተጨማሪ ማለት ነው። እንዴ ከነገራችሁ በኋላ የጤና ባለሙያዎች አይታችሁ ከሆነ ብዙ ጊዜ ከጀርባ በኩል መታ መታ ያረጉ ኢቫሉዌት የሚያረጓቸዋል። ይሄ ኮስቶቨርተብል አንግል ቴንደርነስ የሚባለው ከጀርባ እንደዚህ መታ መታ ያረጉ በሚለዩት ጊዜ እናንተ ጋር ህመም ካለ የሚል ከፍተኛ የሆነ ህመም ይሰማችኋል። ይሄ አንዱ የሳይን ነው። እንግዲህ ይሄ ሳይን ማለት እናንተ ምልክቱን ከነገራችሁ በኋላ ሐኪሙ ወይም የጤና ባለሙያው በራሱ መንገድ ዲስከቨር የሚያረገው አንድ ምልክት ነው ማለት ነው። ስለዚህ ኮስቶቨርተብል አንግል ቴንደርነስ ያለው ሐኪሙ ልክ መታ መታ ሲያረጋችሁ ከጀርባ ህመሙ የሚባባስ ከሆነ እና ቀድሜ የነገርኳችሁ ትኩሳት፣ ማቅለሽለሽ፣ ራስ ምታት እና አጠቃላይ መድከም ምልክቶች ካሉ እነዚህ የኩላሊት ኢንፌክሽን መለያ ባህሪያቶች ናቸው ማለት ነው። ስለዚህ አሁን ይሄን ከተወያየን በኋላ የሚቀጥለው ውይይታችን የሚሆን ምንድነው ለሽንት ቧንቧ ኢንፌክሽን ወይም ደግሞ ለኩላሊት ኢንፌክሽን የሚያጋልጡ አምስት ባህሪያቶች